እኔ እንጃ እኔ ጽግዬ በምን ቃል ደምገጻፍ አላውቅም። የኔ እናት እናቴ እናት እኮ ነሽ። በቃ እናት በደንብ ይኸውልሽ፣ አሪፍ አድርግሽ እንግዲህ ካስተናገድሽልኝ እማደርግልሽ ናት። ታውቂ? ኧረ እግዚአብሔር ይመስገን። እንደ ምን ችግር አለው እንግዲህ ማስተናገድ ትልቅ ነገር ነው። እንደ ደስ ይለኛል። እንደው ደስ ይልሻላ። አያችኋት እናት እየመጣችሁ በእውነት እኔ ቤት እንግዳ በደንብ ታስተናግዳለች። ጽጌ ውሃ ጽጌ ጽጌ ውሃም ጭላት አንዴ ውሃ። በጣም ነው የደከመው። ቶሎ ቶሎ ጽጌ ቶሎ። እንዴት ውሃው ይቀዝቅዝልሽ ወይስ? አይ መካከለኛ ይሁን። መካከለኛ ውሃው መካከለኛ አድርጊላት ጽጌ። መካከለኛ ውሃ ይፈልግ። መካከለኛ ይሁንላት። ከውጭውም ከውስጥ መካከለኛ። ስለዚህ ከሁለቱም በርዥላት ጽጌ። ከሁለቱም በረዝ በረዝ አድርጊላት። አዎ ማለት ሰው ያው ለእንግዳ እኮ ነው። ለእንግዳ ነው መቼም ማለት እንዴ። እንግዳ እንዴ ነው የምትቀበል ጽጌ? በጣም ጎብዝሽ ፈልጋችሁ እንግዳ ስትቀበል። እስቲ እንግዲህ ታያለሽ። ኦኬ አይታ ትፈርዳለች። ፊዮናዬ በቃ እኔ ቶሎ በይ ውሃውን አምጪላት። እሺ ሞቅሽ ላይ መስኮቱን ልክፈተው ምናምን። ክፍት አይደለም እንዴ? ክፍት አይደለም። እስቲ ውጭ ልርገው። አይ ክፍት ነው፣ ችግር የለውም። በቃ ወይ እንደዚህ ላራግብልሽ እንዴ ፊዮናዬ? ወይ ጽጌ፣ ኧረ ውሃውን አምጪላት። ኧረ ቆመሽ ወሬ ታዳምጫለሽ ጽጌ? ውሃ አምጪላት እንጂ። የእንጀራ ሳህን እንደውም ምን ይሄንን ውሃ በፍጹም አልጠጣም። አስደበረችሽ አይደለ? ኧረ ጽጌ፣ ኧረ እንኪ ውድ ዘውሰች በእናትሽ። ኧረ እባክሽ ውይ፣ ችግር የለውም። እሺ ጠጪ ጠጪ እናት። ኧረ እባክሽ እንደው አሁን በዚህ ቀርባል ጽጌ፣ በዚህ ቀርባል። እንግዳ እንግዳ ፊት እንደው ስንቴ ላስተምርሽ አንቺ። ዲ ወይኔ ውሃው ራሱ በጣም ቀዘቀዘብኝ። ቀዘቀዘብሽ? ሞቅ አድርጊላት ጽጌ ውሃውን። አይሻልም ነው? ይሁን ልጅ፣ በቃ ይሁን፣ በቃ ይሁን ብላ ጽጌ። ወደ ቡናሽ፣ ወደ ቡናሽ። ነይ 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 ጽጌ፣ ወደ ቡናሽ። ርቦኛል ራሱ እንዴ? ኧረ ምግብ፣ ኧረ ምግብ ጽጌ፣ ቶሎ ነው እንዴ ጽጌ? ቶሎ ነው ቶሎ ነው ምግብ አልችልም። ርቦሽ? እንዴት ነው እንግዳ ተርቦ የሚቀመጠው ጽጌ? እንግዳ ተርቦ ምን አደረግኩሽ? እንግዳ አይደል እንደ ቤታችን የመጣው እሱ እንግዲህ መቀበል ግዴታ አለብሽ። ማርያም እሷ ነች። ምን ሆንሽ? አይመጣም። ለእሷ ሽር ጉዳዮች ደበረሽ? አዎ ደበረ። እንግዳ አይደል እንደ ቤታችን የመጣው እሱ እንግዲህ መቀበል ግዴታ አለብሽ። ማርያም እሷ ነች። ምን ሆንሽ? አይመጣም። ለእሷ ሽር ጉዳዮች ደበረሽ? አዎ ደበረ። በቃ እኮ ነይ ምግቡን። ኧረ ጽጌ ምግቡን አምጪላት። ኧረ እባክሽ እንዴ እንዴ ነው ማታልኩ ጽጌ። ወይኔ ቡናውን ተደፋብሽ። ችግር የለውም ችግር የለውም። ውሃ ጠጭሽ እንዴ። እስካሁን አልሞቀም እንዴ ምግቡ ጽጌ? ምን ሆነሽ ነው? ከሞቀ ታዲያ አምጪላት። ከሞቀ አምጪው እንጂ አቅርቢው ጽጌ። እንዴ እርቧታል ልጅቷ እንዴ። እኔ አይደለሁም ካሜራ ማኑ ነው የደፋው። እንዴ እኔ አይደለሁም የደፋሁት። ቀስ ቀስ በይ አንቺ እንዳትደፊው። ወይኔ ጉዴ! ምኑሽ ምኑሽ ምኑሽ? ቀይ ወጥ በአረንጓዴ ሳህን ነው የምታመጣው እንዴ? ጽጌ ምኑሽ? ኧረ ሂጂ በቃ። ጉዳኒ አፈር ምን ሆና ነው ያመጣችው ብዬ ነው። ቀይ ወጥ በአረንጓዴ ሳህን? ኧረ ወጥ ነው ጽጌ። ምን ሆንሽ? በምን በምን ከለር ነው መሆን ያለበት? ኦ ይሄኛውም ቀዩን በቀይ ወጥ አድርጊውና አልጫውን ደግሞ ባልጫ። ዝብርቅርቅ አለብኝ እኮ አስተካኪላት ጽጌ። ትይ ትሎ ትሎ በቃ እሺ። ምን ነው አስተካኪላት እንዴ ጽጌ? ኧረ እባክሽ እንዴ። እሺ እንጀራውን አምጪላት ቢያንስ። እሺ እንጀራ አምጪላት። ወይኔ ይቅርታ በሆነ እንደዚህ አልበላም በእውነት። ይኸውልሽ አልተዘጋጀም። ለምን እንዴ እንዴ እንግዳ። ኧረ እንግዳ ጽጌ እንዴት ነው እንግዳ የምትቀበል? ኧረ እባክሽ ለእንግዳ ክብር ይሁን ጽጌ። ምን ሆነሽ ነው? ይኸው ፍዬ ወደ ሳህኑ ልስቀይርልኛች ማለት ነው። ምን አለ ደግሞ በአረንጓዴ ሳህን እና ይቻላ ቅም መርዝ ቢሆንብኝ ስኔ ግፍ ነው። እኔ ጽጌ ከደበረ ቀይር ይላ ተነሽ። የለም የለም፣ በዚህ ነው መቀነስ የምንችለው። እናንተ ደግሞ ያው እንዴ መድበይ ከሆነ እንዴ ዳኒ ግን አውቃ ነው አውቀሽ ጽጌ አበባ ያለ ሳህን አበባ ያለ ሳህን ያደርጋል ጽጌ እንጂ እንዴ ልጅ አትክልት አትወድም። ሂጂ መልሽ። እኔ አትክልት አልወድም። አትወጂም አይደል? አዎ አትክልት አትወድም። ሌላ ሳህን አችላት እንዴ? እንዴ አውቃለሁ። ኧረ እኔ ምን አውቄ። በእናትሽ ጽጌ ቶሎ በይ እንጂ
يا جوزي أرباكش إندي، إيش نجارة أنا أمشي لابيانس، إيش نجارة أمشي لات، ويني؟ أنا إذا أنا بون؟ إذا ألبى لامبونت؟ أيوة إيش عايز تبغى جزء؟ عايز تزك؟ لا من إندي؟ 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 صغير كده برك اي لا تنشي يلا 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 اي بس انا ما كانس من تشلو انت دمو ايو انت متبيكو لي منو راك انت داني كن اوقان اوقش دي صغي ابوال سام ابوال سام يا صغي انجي دي دي سات كل سات ودم يجي من يا تكل سات ودم انت جي مار لا هات كل سات ودم ليلا سانا تشلات انت اوقانو ديتش اراني من اوكي بناتش صغي تورو بنجي يا ابي أسوتي هنا أنت أعرف شو مجمعها؟ أكوشش. سكعتك تفون ديني متجمعه وراني. يا لون يا كربتار. دينا كيف اللي قلت جتوني؟ إنك داش. إنك داش أربعش دي. إنك داش ما أكبر إلا بيش. أعرف إيه فيونا. إنك داش كوش بكبر على بيش أعرف لا. ينينا. دك ما أثنا بزالي بالناس ويش. أنا بيت بس ما تو ما درجة عند زير اللهم بونت. دي. بارم قادي سهل. ترش أبغى بالو. بس أمين سجله. بس. ني زلالة من داس أفرشينو. زلالة مش من داس أفرشينو. انغدافتي دي انداسافرشينو ناي شام بقى يا جوا عم تشلاتشي اكو جوا ساتكشيو تولبي ازاي شال دك ما تنور دك ما ترات النسم دك مونيال اونتي